ሆፕ ቻናል ኢትዮጵያ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን እንደምንሰነበታችሁ እንዴት ቆያችሁልን እግዚአብሔር መልካም ፈቃዱ ሆኖ በዚህ የአየር ሞገድ እንደገና እንድንገናኝ ስለረዳን እግዚአብሔር እጅግ ጋር እናመሰግናለን እናንተም ባላችሁበት የእግዚአብሔር ምህረትና ቸርነት ጸጋ በስቶላችሁ በዚህ ፕሮግራም በአየር ላይ ተገናኝተን ይህን በረከት እንድንካፈል እድል ስላገኘን እግዚአብሔር እናመሰግናለን እናንተንም በጣም እናመሰግናችኋለን መልካም ፈቃዳችሁ ነው ባላችሁበት ቦታ ሆናችሁ ጆሮቻችሁን ስላዋሳችሁን ባላችሁበት እግዚአብሔር ይባርካችሁ እንላለን በሆብ ቻናል ኢትዮጵያ ተዘጋጅቶ ወደ እናንተ ከሚቀርቡ ፕሮግራሞች መካከል ዛሬ ወደ እናንተ ይዘንላችሁ የምንቀርበው ፕሮግራም በተለየ ሁኔታ በጤና ላይ የሚያጠነጥን ወይም ደግሞ በዛ ዙሪያ ላይ የምንወያይበት ልዩ ፕሮግራም ይዘንላችሁ ቀርበናል በፕሮግራማችን ልዩ በረከት እንደምታገኙ ተስፋ እያደረግን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ዝለቁ ስንላችሁ በጌታ ፍቅር ነው ዛሬ በዚህ በሆፕ ቻናል ኢትዮጵያ ስቱዲዮ እንግዶች ተገኝተዋል እንግዶቼን እንኳ እንድናመጣችሁ በማለት ፕሮግራሙን መጀመር እፈልጋለሁ ተመልካቾቻችን በእናንተ ስም እጅግ አርጌ አመሰግናችኋለሁ ካላቸው ጊዜ ላይ ለዚህ አገልግሎት ፈቃደኛ ሁነው ብዙ ከሚወጥራቸው ስራ ላይ ቆጠብ አድርገው ጊዜ ወስደው በዚህ በስቱዲዮችን ስለተገኙ እጅግ በጣም አድርጌ አመሰግናለሁ ፓስተር ተስፋዬ ሽብሩ ኢትዮጵያ ዩኒየን ሚሽን ወይም በሰባተኛ ቀን አድቪንት ቤተክርስቲያን የዲፓርትመንት ኃላፊ ናቸው በተለየ ሁኔታ ዛሬ ሊያገለግሉን ስለተገኙ እጅግ አር አመሰግናለሁ እንኳን ደናመጡ ፓስተር እንደዚሁም ደግሞ በአዲስ አበባ ዩኒቨርሲቲ የጤና ኮሌጅ ውስጥ በጥቁር አንበሳ ስፔሻላይት ሆስፒታል ደቦይ ዘርፍ ላይ የሚሰሩ ረዳት ፕሮፌሰር አማኑኤል ደሜ በጣም እጅግ አርገ እናመሰግናለን እንግዲህ በጣም የተወጠረ ጊዜ ነው ያላችሁ እናንተ በጣም ስራው በስቷል በዚህ ሰዓት ግን ፈቃደኛ ሆኖ በዚህ በስቱዲዮ ስለተገኙ እጅግ አርጌ ነው በተመልካቾች ስም የማመሰግን ነው ተመልካቾቻችን እንግዲህ በሚኖረን ቆይታ ከጤና ጋር እየተያያዘ በተለይ ደግሞ ከኤች አይቪ ኤድስ ጋራ በተያያዘ የምናነሳው ርዕሰ ጉዳይ ይኖራል እግዚአብሔር ቢፈቅድ የተለያዩ እንቅስቃሴዎች እየተደረጉ ነው ይሄንን የወረርሽኝ ወይም ደግሞ በሽታ እንደገና ጥረት በማድረግ በሀያ 30 ይላሉ በፈረንጆቹ እንደው ከምድራችን የሚጠፋበት እና ሰዎች ከዛ ሁሉ የሚድኑበት ምናልባት ጥረት እየተደረገ ነው ይባላል እና ለዛ ደግሞ የተለያዩ ኢኒሽቲቮች ወይም ደግሞ ንሳሳቶች ወይም ደግሞ እንቅስቃሴዎች ይደረጋሉ ከነዛ መካከል የሚደረጉት መካከል ደግሞ እንደዚህ አይነት ከምሁሮች ጋር ቆይታ በማድረግ ትልቅ ግንዛቤ መፍጠር አንዳንድ ሰዎች እንደሚናገሩት በፊት የነበረው አይነት እንቅስቃሴ አሁን የለም እንዲሁም የተረሳ ይመስላ ይላሉ ግን አሁንም የተለያዩ እንቅስቃሴዎች ይደረጋሉ ምክንያቱም ስርጭቱ አሁንም ስላለ ማለት ነው እና እንዲሁም ቶሎ ደግሞ ኢፌክቱ ስለማይታይ ብዙዎች በዛ የሚያልፉበት ሁኔታ ስላለ ግንዛቤ መፍጠር አስፈላጊ ስለሆነ እንደዚ ይነት ፕሮግራሞች ይዘጋጃሉ እና ዛሬ በተለየ ሁኔታ ደግሞ እንዳው እንግሊዝኛውን ልጠቀምና አዴራንስ ሪቴንሽን የሚባል አለ አሁን የመጣ በደም ውስጥ የሚገኘው የቫይረሱ መጠን ችይቪ ቫይረስ መጠን እንደው ወደ ታች ወርዶ መታየት እስከማይችል የሚደርስበት ደረጃ ደርሷል ያ ደግሞ እንዲሁም ወደ ሌላም እንዳይተላለፍ ይሆናል እግዚአብሔር የተመሰገነ ሰዎች ማስተዋል ጥበብ በስቶላቸው እዚህ ደረጃ ደርሷል እና ይሄ በጣም የሚያስደስት ነገር ነው ከዚህ ጋር በተያያዘ ነው እንግዲህ ቆይታ እንድናደረግ የጋበዝኳችሁ በተለይ ደግሞ የመጀመሪያውን ይሄ አዴራንስ ወይም የሚባለው ጋር ተያይዞ ደግሞ ቫይረሱ በደማቸው ውስጥ ያሉ ሰዎች ህክምናውን ክትትሉን ሲያደርጉ በሰዓት መድኃኒትን መውሰድ አለመውሰድ ጋራ እንደገናም ደግሞ ህክምና የሚያደርጉበት ቦታ ላይ ክትትል የሚያደርጉበት ቦታ ላይ ደግሞ ፀንቶ የመቆየትና አለማቋረጥ ጋ በተያያዘ ነው እንግዲህ ሀሳቦች እንድናነሳ ዛሬ የጋበዝ በጣም እጅግ አድጌ ነው ማመሰግ ነው ያክል ካልኩ ተመልካቻችን ቀጥታ ወደ እንግዶቼ ሂጄ ሀሳቦችን እንድንወያይ ጥያቄዎችን ለማንሳት ፈልጋለሁ እንደው ከፓስተር ልጀምርና ፓስተር መጽሐፍ ቅዱስ ላይ በመዝሙር 39 ቁጥር 14 ላይ የእግዚአብሔር ቃል ሲናገር ባለመዝሙሩ ሲናገር ነው እንደው ግሩምና ድንቅ ሆኜ ተፈጥር ያለሁና አመሰግናሃለሁ ስራ ድንቅ ነው ነፍሴም እጅግ ታውቀዋለች እያለ ስለ አፈጣጠሩ ባለመዝሙሩ ይናገራል እና እንደው አሁን ይሄ ነገር አንስትን ስናነሳ እንግዲህ ስለ አካላችን ስለ ሰውነታችን እናነሳ ከዚህ መጀመር ስለፈለግኩ ነው እንደ አፈጣጠራችን ምን ይመስላል የሚለውን መጽሐፍ ቅዱስ ምን ይላል ምን አይነት ነገር ነው በሀላፊነት የተሰጠን ይሄ ሰውነታችን የሚለውን ብናነሳ ደስ ይለኛል ፓስተር አመሰግናለሁ እግዚአብሔር ይስጥልኝ ከዚህ ጥቅስ አንጻር ተነስተን እግዚአብሔርን ስራ ስንመለከት አስገራሚ ነው በአካላችን ላይ እግዚአብሔር የሰራውን ስራ ስንመለከት አስገራሚ ነው እና ብዙ አስገራሚ ነገሮችን ማንሳት እንችላለን እንደው ግን ጠቅልላ አርጌ ሶስት ነጥብ ብቻ ባነሳ ደስ ይለኛል የመጀመሪያው ማንሳት የምፈልገው እግዚአብሔር በአካላዊው ነገራችን ለየት አድርጎ እንደሰራን የመጀመሪያውም የመጽሐፍ ቅዱስ ትርጉም ሲያነሳ ስለዚህ ሀሳብ ሲያነሳ ግሩም የሚለውን ቃል ሲያነሳው ለየት አድርጎ እግዚአብሔር እንደፈጠረን የሚናገር አካላዊ ነገራችን እዚህ ዓለም ላይ ካሉ እግዚአብሔር ሲፈጥረን ለየት አድርጎ። የፈጠረው ነው እና ፊዚካሊም ብናየው ስፕሪቹዋሊም ብናየው በሁሉም ነገር ለየት ያለንን እና ከዚህ አንጻር የተለየን ሆነ እንደተፈጠረን የሚያሳየን ነው በሁለተኛ ደረጃ በውስጣችን ያስቀመጠው ነገር ደግሞ የተለየ ነው ግሩም እና ድንቃ አድርጎ ሲፈጥረን እግዚአብሔር እኛ ውስጥ ያስቀመጠው ብዙ የተለየ ነገር አለ በተለይ በተለይ ደግሞ እውቀት ያስቀምጠው እውቀት የሚገርም አይነት ለየት ያለ እውቀት እግዚአብሔር በውስጣችን አስቀምጧል እና አእምሯችንን ተጠቅመን ብዙ ልንሰራበት የምንችል እውቀት በውስጣችን አስቀምጧል። እና ይሄም ያስቀምጠው እውቀት ይመስለኛል አሁን ለተነሳው ችግር ላለው ጥያቄ ለተነሳው ችግር እንደው መልካም ነገር እንዲመጣ ሰዎችም ተጠቃሚ እንዲሆኑ በህይወት መኖር እንዲችሉ ያደረገው ይሄ በሰው ውስጥ ያስቀምጠው እውቀት ነው ብያስባለሁ እና ሁለተኛው ነው ሶስተኛው ደግሞ ውስጣችን ያስቀምጠው የአካል ስርአት የአካል ስርአትን ስንመለከት እሱም ደግሞ የሚገርም ነው የተለየ ስርአትን ነው እግዚአብሔር በውስጣችን ያስቀምጠው እና ይሄ የአካላችንን ስርዓት በምናይበት ጊዜ ስንመገብ ስርዓት አለው በሚገርም ሁኔታ የመፈጨት ስርዓቱ ብንል ከዛ በኋላ ወደ አካላችን የመዋሃድ ስርዓቱ ብንል ጊዜን እየጠበቀ ማለት ነው በትክክል እንዲሄድ ማድረጉ ይሄ ስርዓት እግዚአብሔር ግኑ አድርጎ ስለፈጠረን የሆነ ስርዓት ነው እና አስገራሚ ስርዓት ነው ያለው እና ይህን ስርዓት ተከትሎ መንቀሳቀሱ ትልቅ የሆነ ጤንነትን በኛ ውስጥ የሚፈጥር ነገር ነው የምግብ ስርዓቱን መከተልና ማስጌድ መቻላችን ምናልባት መድኒስት የምንወስድ ከሆነ ያንን ስርዓት ተከትለን ማስጌድ መቻላችን ስንተኛ ስንተነፍስ እነዚህ ስርዓቶች ያስቀምጣቸው ስርዓቶች በጤንነታችን ላይ ከፍተኛ ዋጋ ያላቸው በመሆናቸው ነው እና ለዚህም ነው ዳዊት ግሩምና ድንቅ ቆኝት ፍጥር ያለውና አመሰግናለ ያለው እና አስገራሚ የሆነ ስርዓት ነው በኛ ውስጥ ያስቀምጠውና ይህን መከተሉ እና መሄዱ መልካም ነው እረፍት ማድረግ መልካም ነው መቼም ስርዓቱን ጠብቆ መሄዱ አደለም በአለማችን ላይ ኮ እግዚአብሔር ያስቀምጣቸው በዩኒቨርስቲ ላይ ያስቀምጣቸው ነገሮች ሁሉ ስርዓት ጠብቀው በመሄዳቸው ነው ብዙ ጥቅም እየሰጡ ያሉት ብዙም ችግር የማይፈጠረው ማለት ነውእና በእኛም ውስጥ ችግር የማይፈጠረው እነዚህን ስራ ተከትለ መሄድ ከቻለን ይሄንን እግዚአብሔር የሰጠን ግሩም እና ድንቅ የሆነ አካል ጠብቀ መሄድ እንችላለን እና ስለዚህ ከነዚህ ከሶስት ነገሮች አንጻር ዳዊት ሲናገር ግሩም ድንቅ ተፈጥር ተፈጥሬ ያለው ሲል እውነቱን ነው ማለት ይችላሉእና አስገራሚ የሆነ ተፈጥሮ ነው እግዚአብሔር የሰጠን ለማለት ነው በጣም አመሰግናለሁ ፓስተር ያለ ምክንያት አይደለም ይህንን ጥያቄ እንዲነሳ የፈለግኩት ምክንያቱም ከዚሁ ጋር ተያይዞ ፓስተር እንዳሉት እንግዲህ በምንሄድባቸው በምንበላው በምንጠጣው ኢቭን ያተነፋፈስ ስርዓታችንም እኮ የራሱ የሆነ ሪትም አለው እንደው ዝም ብሎ በአንድ ጊዜ ፍስ አድርገን ብዙ ሰዓት መቆየት የተዘበራረቀ አይደለም እያንዳንዱ ነገር አለው በመሀል ግን ምናልባት የሚፈጠሩ እክሎች ይኖራሉ እና ከነዛ ጋር ተያይዞ በተለይ አሁን እያነሳን ባለነው ርዕሰ ጉዳይ ላይ አንድ ሰው በደሙ ውስጥ የኤች አይቪ ቫይረስ በሚገባበት ጊዜ ወይም ደግሞ በውስጡ ሲገኝ የሚያመጣቸው ይህን ስርዓት ትንሽ የሚያዛባበት ነገር አለ ያን ለመመለስ ደግሞ የሚወሰዱ ነገሮች አሉና እነዛን ስርዓቶች የመጠበቅ ነገር ይመጣል ማለት ነው እና ምናልባት ከዚሁ ጋር ተያይዞ ዶክተር ደርሶ ልምጣና እንዲህ አይነት ነገር ሲፈጠር እንግዲህ እንደ ፀረ ችይቪ መድኃኒትን ይወሰዳል አሁን የሚወስዱ ወገኖች አሉ ና ለምንድን ነው በተመደበለት ወይም ሀኪም ባዘዘው መሰረት ሰዓት ጠብቆ መውሰድ አስፈላጊ የሆነው እንደው አሁን ምናልባት ፓስተር ነክተውታል ስርዓት አለው ሰውነታችን ያሉበት ሁኔታ አለና እንደው ደግሞ ከዚህ እንደ ጤና ባለሙያ ወይ ደግሞ ህክም ነው ጠለቅ ብለን ደግሞ ስንገባ ምን አይነት ነገር ቢኖር ነው ሰዓቱን ጠብቆ መውሰድ አለበት የሚባለው እንግዲህ ፓስተር ተስፋዬ አሁን እንደጠቀሰው በሰውነታችን ውስጥ ያሉ የተለያዩ ስርዓቶች አሉ እነዚህ ሲስተሞች አሉና አንዱና ዋነኛው ሲስተም ከጉበት ጋር የተገናኘው ሲስተም ነው እና ይሄ ጉበታችን ከሚሰራቸው ብዙ ስራዎች ውስጥ አንዱና ዋነኛው ሜታቦላይዝ በመባል ይታወቃል ይሄ ማለት ወደ ሰውነታችን ውስጥ የሚገቡ ማናቸውም አይነት ንጥረ ነገሮች ከምግብ ጀምሮ መድኃኒቶች ሊሆኑ ይችላሉ አንዳንዴ ጎጂ የሆኑ ቅመሞች ሊሆኑ ይችላሉ ማናቸውም አይነት ንጥረ ነገሮችን ወደ ሌላ ፎርም ይለውጣቸዋል ስለዚህ ማናቸውም አይነት መድኃኒት በምንወስድበት ሰዓት መድኃኒቱ ለእኛ የሚጠቅም ሆኖ ነው የተሰራው ከተወሰነ ሰዓት በኋላ ግን ጉበታችን ያንን መድኃኒት ወደ ሌላ በተለይ ደግሞ ከሰውነት ሊወጣ ወደሚችል ወደ ሌላ አይነት ቅርጽ ይቀይረዋል ይህም ፕሮሰስ ነው ሜታቦላይዝ ያደርጋል በመባል የሚታወቀው ስለዚህ ማናቸውም አይነት መድኃኒት ወደ ሰውነታችን ውስጥ በሚገባበት ጊዜ በሰውነታችን ውስጥ ሊቆይ የሚችለው እስከተወሰነ ሰዓት ድረስ ነው ያ እንደ ሊለያይ ይችላል ለምሳሌ አንዳንድ መድኃኒቶች በቀን ሁለት ጊዜ መወሰድ ካለባቸው ይሄ ማለት በ አራት ሰዓት ውስጥ ሁለት ጊዜ ወይም በየ ሁለት ሰዓቱ ይወሰዳሉ ማለት ነው ስለዚህ በሰውነታችን ውስጥ መቆየት የሚችሉት ለ ሁለት ሰዓት ነው ከዛ በኋላ ጥቅም በሚሰጡበት መልኩ አናገኛቸውም ማለት ነው በሌላ መልኩ ነው የሚገኙት ጥቅም በሚሰጡበት መልኩ አይገኙም ማለት ነው በየስምንት ሰዓቱ ውሰዱ ስንባልም እንደዛ ነው የወሰድ ነው የመጀመሪያው መድኃኒት ጥቅም በሚሰጥ መልኩ በሰውነታችን ውስጥ የሚቆየው ለእነዛ ስምንት ሰዓታት ነው ከዛ በኋላ ጉበታችን ወደ ሌላ መልክ ሊቀይረው ይችላል ወይም ደግሞ በተለያየ መልክ ሰውነታችን ውስጥ ሊወጣ ይችላል የጸረ ች አይቪ መድኃኒቶችንም ስንመለከት እንደ የመድኃኒቶቹ ሁኔታ በሰውነታችን ውስጥ ጠቃሚ ሆነ ወይም ደግሞ ስራቸውን በአግባቡ የሚሰሩበት ጊዜ እንደዚሁ እንደ ውስን የሆነ ጊዜ ነው ከነሱ ውጭ ወይም ደግሞ ከዛ ለረዘመ ጊዜ አይቆዩም ለዚህ ለምሳሌ በየ ሁለት ሰዓቱ ነው የሚወሰደው ቢባል ምሳሌ ያህል ከ ሁለት ሰዓት በላይ እነዛ መድኃኒቶች አይሰሩም ማለት ነው ወይም ከ12 ሰዓት በላይ በደማችን ውስጥ አይቆዩም ማለት ነው ስለዚህ ካልክ 12 ሰዓቷን ጠብቀን ሌላኛውን ውሰዱ የተባለውን መድኃኒት ልንወስድ ያስፈልገናል ከዚህ የተነሳ ነው በሰዓት ወይም ደግሞ ውሰዱ በተባለበት በተጠቀሰው ጊዜ ሀኪም ባዘዘን መሰረት መድኃኒቶቻችንን ልንወስድ የሚገባ እነዚህ የጸረ ች አይቪ መድኃኒቶች ደግሞ በተለየ ሁኔታ የኤች ቫይረስን በሰውነት ውስጥ ወይም ደግሞ በደም ውስጥ በተቻለ መጠን እንዳይራባ አስረው የሚይዙት ናቸው ማለት ስለዚህ እነዛ መድኃኒቶች ጥቅም ለምሳሌ ከስምንት ሰዓት ወይ ከአስራ ሁለት ሰዓት በኋላ ጥቅማቸው ጥቅም ወደማይሰጡ መልኩ ቢቀየሩ እንግዲህ ከአስራ ሁለት ሰዓት በኋላ ቫይረሱን የሚያቆመው ነገር ስለሌለ ቀስ በቀስ መራባትና ማደግ ይጀምራል ማለት ነው ከዚህ ይሄ ነገር እንዳይከሰት ነው በተቻለ መጠን በተባልነው በተጠቀሰው ሰዓት መድኃኒቶችን ልንወስድ የሚገባል ምናልባት ዶክተር አሁን እንዳሉት አንዳንድ ጊዜም ሲባል የሚሰማ ነገር አለ ልክ መድኃኒቱ ሰአቱን ጠብቆ ባለመወሰዱ ምክንያት የተነሳ በውስጥ ሊያክመው የነበረውን ነገር ጉልበት እንዲያገኝ ያደረገዋል እንዲለማመደው ለማመደው ያደረገዋል ያን አሁን ለምሳሌ የኤችይቪ ቫይረስ ሊሆን ይችላል ያን መድኃኒት የመለማመድ ነገር ምክንያቱም በደንብ አድርጎ ካለማጥራቱ የተነሳ እና ስለዚህ ችግርም ይፈጣል መድኒቱ የመልመድ ነገርና የማዛባት ነገርም የሚባል ነገር አለእና እና ከዚሁ ጋር ተያይዞ ሰዓቱን ጠብቆ ያለመውሰዱ ነገር እንደ ጎል አድርገው ቢያስቀምጡት ያለውን ጉዳት በተመለከተ እና ጠቀሜታው ነው ጠቀሜታው እውነት ቅድም እንደገለጽኩት ቫይረሱን አስሮ የሚይዘው ነገር በሰውነት ውስጥ ያስፈልጋል እና እነዚህ መድኃኒቶች ብዙ አይነት መድኃኒቶች አሉ በአብዛኛው የጸረ አይቪ መድኃኒቶች በቅልቅል የሚሰጡ ናቸው የተለያየ አይነት ፋሚሊ ይሏቸዋል በእንግሊዘኛ ቡድን አላቸው አንዱ የሚሰራው ምናልባት እንዳይገባ በማድረግ ሊሆን ይችላል አንዱ ደግሞ ገብቶ እንዳይራባ በማድረግ ወደ ሴሎቻችን ማለት ነው እና እንዳይራባ በማድረግ ሊሆን ይችላል እና እነዚህን ቫይረሱን በተለያየ መልኩ ለማጥቃት መድኃኒቶቹ በዚህ መልኩ ነው የሚሰጡት አሁን አስረው ነው የሚይዙት እነዚህ መድኃኒቶች ቫይረሱን አሁን ያለውን ሁኔታ እንዳይሰራ ስለዚህ እነዚህ መድኃኒቶች በሰውነታችን ውስጥ ጥቅም ወደማይሰጡ ሁኔታ ከተለወጡ ወይም ደግሞ የሚሰሩበት ጊዜያቸው ካለቀ ከዛ በኋላ ቫይረሱን አስሮ የሚያቆየው ነገር የለም ማለት ነው ቫይረሱ ቀስ በቀስ መባዛት ይጀምራል እና ቫይረሶች ደግሞ ሲባዙ አይቪ ቫይረስም ሲባዛ በሴሎቻችን ውስጥ ከተባዛ በኋላ ሴሎቻችንን ይበጥሳቸውና ወይም ደግሞ እንዲፈነዱ ያደርጋቸውና እዛ ወደ ሌሎች ሴሎች መሄድ ይጀምራል በተለይም ደግሞ ነጭ የደም ሴሎቻችንን ስለዚህ ይሄ ነገር እንዳይከሰት መድኃኒቶቹን በተባለው ጊዜ እና በተባለው ሰዓት መውሰዱ እጅግ አስፈላጊ ነው ይህንን በማናደርግበት ሰዓት እንደጠቀስከው ምን ይከሰታል እንግዲህ ማንኛውም አይነት ፍጥረት እንበል በተቻለ መጠን እድሜውን ለማቆየት ነው የሚሞክረው ይህ የችይቪ ቫይረስም ሁን ሌሎች ባክቴሪያዎችም ቢሆኑ በተቻለ መጠን ከአካባቢያቸው ጋር ለመላመድ ጥረት ነው ያደርጋል ስለዚህ አሁን መድሃኒቶችን በተገቢው ሰዓት በማንወስድበት ሰዓት የሚከሰተው አንዱና ዋነኛው ትልቁ ችግር እነዚህ ተዋህሲያን ወይም ደግሞ የችይቪ ቫይረስ አሁን እየተነጋገርንበት ላለው እነዛን መድሃኒቶች የመላመድ ነገር ይመጣል ማለት ነው እነዛን መላመድ ሲጀምር እነዛ መድሃኒቶች በፊት ያጠቁት እንደነበረበት መልክ አያጠቁትም ማለት ነው ስለዚህ እየዘለልን መድኃኒት የምንወስድ ከሆነ የተወሰነ ጊዜ ሳንወስድ ከዛ መልሰን ደሞ የምንወስድ ከዛ አቁመን ከዛ በምንወስድበት ሰዓት ይህንን የመላመድን ጸባይ ይዞ ይመጣል ትልቁ ችግሩ ደግሞ የመላመድ ጸባይ በአንድ ቡድን ውስጥ ያሉትን መድኃኒቶች በሙሉ ነው እንዳይሰሩ የሚያደርጋቸው ለምሳሌ በአንድ ፋሚሊ ውስጥ ስድስት ሰባት መድኃኒቶች ሊኖሩ ይችላሉ ብዙ ጊዜ የሚታየው ምንድን ነው ለአንዱ መድኃኒት ቫይረሱ ከተላመደ ለሁሉም የመላ አደጋ ይዞ ይመጣል ስለዚህ ከዛ በኋላ መድኃኒት ለመቀየር እንኳን የመድኃኒት ምርጫዎች በጣም እየጠበቡ ይመጣሉ ማለት ነው እና ይሄ በሚሆንበት ጊዜ በቂ የሆነ መድኃኒት ላይገኝ ይችላል በተለይም ደግሞ መድኃኒቶች አልፎ አልፎ ሊኖራቸው ከሚችለው የጎንዮሽ ተጽዕኖ አንጻር መድኃኒቶችን ለመምረጥ ያሉትን መድኃኒቶች ምርጫዎችን እጅግ ጠባብ ያደርጋቸዋል እና ይሄ ደግሞ ህክምናውን እጅግ ከባድ የሚያደርግ ነው እንደዚህ የተላመዱ ቫይረሶች በሚኖሩበት ጊዜ ደግሞ የመሰራጨት ችሎታቸውም የጨመረ ሊሆን ይችላል እና በሰውነት ላይ የሚያደርሱት ጉዳት ከፍተኛ የመሆን እድልም በዛ ውልክ አለው ከዚህ የተነሳ የተቻለን መጠን ሀኪም በነገረን እና በአስረዳን መሰረት መድኃኒቶቻችንን በጊዜ መውሰድ ይገባናል በጣም የማመሰግነው ዶክተር ተመልካቾቻችን ከሆፕ ኢትዮጵያ ተዘጋጅቶ ወደ እናንተ የሚቀርበውን በጤናችን ዙሪያ የሚያጠነጥነውን ልዩ መሰናደው ነው እየተከታተላቸው የምትገኙ ከፓስተር ተስፋዬ ሽብሩና ከረዳት ፕሮፌሰር አማኒል ደሚ ጋራ ቆይታ እያደረግን ያለ ነው የምናነሳው ነጥብ ደግሞ በተለይ ከኤችይቪ ኤድስ ጋር በተያያዘ ያሉ ጉዳዮችን ነው እያነሳን ያለ ነው እና እየተባረካችሁ እየተማራችሁ እንዳለ ተስፋ እናደረጋለን እግዚአብሔር ይባርካችሁ ምናልባት አስተያየት ጥቆማም ካላችሁ ልጽፉልን ልደውሉን ትችላላችሁ እግዚአብሔር ይባርካችሁ ፓስተር እንደ ወደ እርሶ ልምጣና ደግሞ ቀደም ሲል እንግዲህ እግዚአብሔር ድንቅና ግሩም አድርጎ እንደፈጠረን አካላችን ውስጥ ያለው ስርዓት በጣም የሚገርም እና የሚደንቅ ነው እያል ሲያነሱ ነበርና በተለይ እንግዲህ የሰው ልጅ በተለይ ጤናውን በተመለከተ ማለት ነው ራስን በማዳመጥ ትኩረት ማድረግ ያለበት እስከ ምን ያህል ደረጃ ድረስ ነው ይህን ማለቴ በተለይ የመድሃኒት ሰዓትን መጠበቅ ጋር ተያይዞ ወይም በተወሰነ ቦታና ሰዓት ህክምና ከመከታተል አንጻር ማለቴ ነው ምን ያክል ነው ራሱን ማዳመጥ ያለበት ሀላፊነቱን መወጣት ያለበት ምክንያቱም እግዚአብሔር ሲፈጥረን ስርዓትና ደንብ አለው ውስጡ ስለዚህ ያን በማዳመጥ የተባለውን የታዘዘውን ነገር ከማድረግ ጋር እና ራስን ደግሞ በህክምና ቦታዎች ላይ አጥብቆ ከመከታተል ጋር ምን ያህል ነው ሀላፊነቱ ሊወጣ የሚገባው ትኩረትስ ማድረግ ያለበት ይላሉ ፓስተር እንደ እግዚአብሔር ሰው ማንም ሰው መጽሐፍ ቅዱስም እንደሚነግረን ለአካሉ መጋቢ ነው የተሰጠው ሰውነት የእግዚአብሔር ነው የተሰጠው አካል የእግዚአብሔር ነው በዚህ የእግዚአብሔር አካል ላይ መጋቢ ነው እግዚአብሔር መጋቢ ሲያደርገን በብዙ ነገሮች ላይ መጋቢ አድርጎናል ከዚያ መካከል አንዱ ሰውነታችን አካላችን ላይ ነው እና ይህን አካሉን በተመለከተ በመጠንቀቅ ረገድ ሁልጊዜ ሰው ጽኑ መሆን አለበት ማለት የሆነ ለጊዜው እያደረገ የሚያቋርጥ አይነት መሆን የለበትም ለአካሉ ሲጠነቀቅ ማለት ነው ያ ከሆነ ወዲያውኑ ከነበረበት ጥንቃቄ ዞር አለ ማለት ነው በተከታታይ እግዚአብሔር አካል ለአካላችን የሚገባውን ጥንቃቄ በተከታታይ እንድናደርግ ሳናቋርጥ እንድናደርግ ይፈልጋል ሁሉንም ነገር ለምሳሌ መተኛት ካለበት ሰው ጊዜውን እየጠበቀ መተኛት አለበት ጊዜውን የጠበቀ መተኛትን ካቋረጠ በዚህ በአካሉ ላይ የሚከሰት ነገር ይኖራል መመገብም እንደዛው ነው የምግብ ስርዓቱን እንደዚያው መጠበቅ አለበት እና አንድ ሰው ላልተወሰነ ጊዜ ምግብ አቆም አለው ካለ ራሱን የጎዳ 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 መሄዱ አይቀርም እና ሁሉ ነገር መደረግ ያለበት ሳያቋረጥ ነው ምክንያቱም የእግዚአብሔር ነው አካላችን ይህን ሲያደርግ ደግሞ በህይወት ዘመኑ ሁሉ መሆን አለበት በህይወት ዘመኑ ሁሉ ያንን ስርዓቱ የሚፈልግበትን ነገር የአካሉ ስርዓት የሚጠብቀውን ነገር ሳያቋርጥ በዘመኑ ሁሉ ማድረግ አለበት ሰዎች በተወሰነ እድሜ ይህን አድርጌው ከተወሰነ እድሜ በኋላ ይህንን ላቁመው የሚሉት ነገር መኖር የለበትም እንደ መጋቢነታቸው ማለት ነው አካላቸውን በተመለከተ ሁል ጊዜ በዘመናቸው ሁሉ ማድረግ አለባቸው የስከዮታቸው ፍጻሜ ይህንን ማድረጋቸው ደግሞ በመጋቢነታቸው ጽኖ መሆናቸውን ያሳያል ለአካላቸው መጠንቀቃቸውን ያሳያል ያን ሲያደርጉ ደግሞ ይጠቀሙበታል በምድር ይጠቀሙበታል እንደው በዚህ ነገር በመቀጠላቸውም ለምድር ብቻ አይደለም ለሰማይም የሚጠቅማቸው ነገር ይሆናል ማለት ነው እየታዘዙ ምን ያሉት መጋቢነታቸውን ጠብቀዋል በህይወት ዘመናቸው ሁሉ ስለዚህ በምድር የሚጠቀሙበታል ለቀጣዩም ህይወታቸው የሚያዘጋጃቸው ይሆናል ማለት ነው ስለዚህ እኔ ማቋረጥ የለበትም ሰው ከመድኃኒቱም አንጻር ብቻ ያነሳው ያለት ልክ ነው መድኃኒቶችም በቀጣይነት እስከሚድኑ ድረስ ሰዎች እስከሚፈወሱ ድረስ ጤነኛ እስከሚሆኑ ድረስ በቀጣይነት ማድረግ አለባቸው ከዛም ባሻገር መዝለል አለበት እና በሁሉም ነገር ላይ ስርዓቱን የጠበቁ በህይወት ዘመናቸው ሁሉ መቀጠል አለባቸው ጤንነታቸውን መጠበቅ ከፈለጉ በጤነት መኖር ከፈለጉ አምላካቸውን በጤነት ማገልገል ከፈለጉ ያንን ማድረግ አለባቸው እና ቀጣይነት ያለው ነገር በህይወታቸው መፈጸም አለባቸው ነው ማለት ነው አመሰግናለሁ ፓስተር ስለዚህ አንድ ሰው እንግዲህ እንዳሉት መጋቢ ነው የዚህ አካሉ መጋቢ ነውና እና ራሱን እያዳመጠ በተለይ ለማዳመጥ ጊዜ አይሰጠንም አሁን ምግብ ጠዋት በልተን ምሳ ሰዓት ላይ እስክናዳምጠውም ጊዜ አይሰጠንም በም የሚያንኳኳው ያን ጊዜ ሀላፊነታችን እንወጣለን የተቻለውን ያክል ነውን በመብላት እንደዚሁም ሲጠማንም ልክ እንደዛ ነው እንዳሉት ፓስተር ያን ያክል ውስጥን ማዳመጥ ይጠይቃል በተለይ ደግሞ እንዲህ አይነት ደግሞ ነገር በውስጣችን ያለን ወገኖች ደግሞ በተለይ የችይቪ ቫይረስ በደሞ ያለበት ሰው ደግሞ የበለጠ እንደ ሌላው ታካሚ ጆሮውን ሰጥቶ ማዳመጥ አለበት እርምጃ መውሰድ አለበት ያ የሚወስደው እርምጃ ደግሞ በተለይ ሀኪም ባዘዘው መሰረት አጽንቶ እስከ መጨረሻው ድረስ በጥንቃቄ እየተባለችው አንድ ሰዓት ትቀር በማድረግ ምክንያቱም ሀኪሞችም እና ጥበብ የሚሰጣቸው እግዚአብሔር ነው የፈውስ ምክንያት አድርጓቸዋል ዛሬ እንደ ቢሆን ራስ ምታት ዝም ብሎ ሲያዞረኝ ይውላል እንጂ ቶሎ ህክምና ይገኙ ነበር አሁን ህክምናው ያመጣው ነገር ዛሬ የተሻሻሉ መድኃኒቶች ሁሉ መጥተዋል ነፓናዶል ባይመልሱን ከነዛ ከፍ ያሉ የሚመልሱ ነገሮች መጥተዋል አሁን ከመልመዳችን የተነሳ በየጊዜው የሚሻሻል ነገር እና ያን መከታተል በራሳችን ላይ የተሰጠን ሀላፊነት መወጣት ነው ማዳመጥ ትኩረት መስጠት ጠልቆ የማዳመጥና እርምጃ መውሰድ የሚለው በጣም እጅግ ወሳኝ ነገር ነው የተነሳው ፓስተር በጣም ነው። ዶክተር ወደ ደግሞ ልምጣና በተለይ ከህክምና ጋር ተያይዞ እንደዚህ ሀኪሞችም ደጋግመው የሚናገሩት አንድ ወሳኝ የሆነ ነገር አለ ያ ምንድን ነው አንድ ሰው የህክምና ክትትሉን በአንድ ቦታ ቢያደርግ ተብሎ ይመከራል ብዙ ጊዜ እንዲያውም ባደጉት ሀገሮች እስከ አንድ የተወሰነ ሀኪም የድሜ ልክ ሀኪም የሀኪም በህይወት እስካለ ድረስ የድሜ ልክ የማድረግ ነገር እና እንደው የዚህ ፋይዳው ምንድን ነው በተለይ ደግሞ ይህንን ከዚህ አሁን ከነሳ ነው ጉዳይ ጋራ አይቪ ቫይረስ ጋር በተያያዘ ህክምና ነው የሚከታተሉ ሰዎች ደግሞ ምን ያህል ሞር ይሄ ነገር አስፈላጊ ነው ይላሉ ፋይዳው ምንድን ነው የረጅም ጊዜ ክትትል የሚያስፈልጋቸው የተለያዩ ህመሞች አሉ ለምሳሌ ስኳር ህመም ሊሆን ይችላል የደም ግፊት ሊሆን ይችላል አይቪ ቫይረስ በደም ውስጥ መኖር ሊሆን ይችላል እነዚህ የረዥም ጊዜ ክትትል የሚያስፈልጋቸው ናቸው እና የረዥም ጊዜ ክትትል በሚያስፈልግበት ጊዜ ደግሞ የህክምና ታሪክ እጅግ በጣም ወሳኝ ነው ሂደቱ ከምን እስከምን ነበር እንዴት ጀመረ መጀመሪያ ላይ ሲጀምር ምን አይነት መልክ ነበረው ከዛ በኋላስ እንዴት ነበር የተቀጠለው መጀመሪያ ላይ ምን አይነት መድኃኒት ተወሰደ ከዛ በኋላ ደግሞ በጊዜ ሂደት መድኃኒቱ ተለውጧል ወይስ አልተለወጠ ያ መድኃኒት ሰርቷል ወይስ አልሰራ የሚለውን ራሱ ማወቅ የሚቻለው ይሄ የረጅም ጊዜ ክትትል በአንድ ቦታ ላይ በሚሆንበት ጊዜ ነው ለምሳሌ ያ በማይሆንበት ጊዜ በአንድ ቦታ ላይ ዛሬ ህክምና ተጀምሮ ለዛ የሚያስፈልጉ ሁሉ ምርመራዎች ይሰራሉ የጉበት ጤንነት ይታያል የኩላሊት ጤንነት ይታያል አሁን እነዚህ ነገሮች እንግዲህ በጊዜ ሂደት ውስጥ ምን መልካላቸው የሚለውን ነገር ማወቅ ለህክምና በጣም ወሳኝ ነው መድኃኒት ለመምረጥ እጅግ በጣም ወሳኝ ነው ከዛ በኋላም አንድ ሰው ለመድኃኒቶቹ ያለውን ምላሽ ለማየትም እጅግ በጣም ወሳኝ ነው በተለይም ደግሞ ይሄ በደም ውስጥ ያለውን የቫይረሱን መጠን ለማወቅ እጅግ በጣም ረዘም ያለ ክትትል የሚጠይቅ ነው የሚሆነው እና የመድኃኒቶቹን መስራት አለመስራት አንዱ የሚታይበት መንገድ በደም ውስጥ ያለው የቫይረሱን መጠን ስለዚህ አሁን ይሄንን ለማወቅ እንግዲህ መጀመሪያ ላይ ነበረው ይመዘገባል መድኃኒት ሲጀመር ከዛ በኋላ ደግሞ ከተወሰኑ ወራት በኋላ ያ መድኃኒት እንደ ለውጥ አምጥቷ ለውጥ አላመጣም የሚለው ሁሉ ይመዘገባል እነዚህ ሁሉ ነገሮች በአንድ ማህደር ላይ በአንድ ቦታ ላይ መቀመጥ እጅግ በጣም አስፈላጊ ነው ወደ ተለያየ ቦታ ግን ታካሚዎች የሚሄዱ ከሆነ ይህንን የኋላ ታሪክ አያገኙትም ማለት ነው አንዳንድ ጊዜ ለአላስፈላጊ ወጪ ሁሉ የመዳረግ ሂደት ይኖራል በተለያዩ ህክምናዎች ውስጥ የምንመለከተው ምክንያቱም ወደ አንድ አዲስ ሀኪም ሲሄዱ እንደ አዲስ እንግዲህ ሌሎች ነገሮች እንዴት ጉበታቸው እንዴት ነው ኩላሊት እንዴት ነው የነዚህ ነገሮች እንቅስቃሴ እንዴት ነው ብሎ ድጋሚ ቼክ ማድረግ አለበት አይ የተመቸኝ እዛ ነው ብለው ሌላ ጋር ሲሄዱ ደግሞ እሱም ድጋሚ ማየት ይኖርበታል ምክንያቱም የህክምና ሙያው የሚጠይቀው ስለሆነ ስለዚህ ያንን ነገር ለማድረግ ታካሚዎችን ራሱ ላላስፈላጊ እንግልት ላላስፈላጊ ወጪ ሁሉ የሚዳርግ ነገር ነው የኋላ ታሪካቸው ግን በዛ ቦታ ላይ ካለ በተለይ ፀረ ኤች አይቪ መድኃኒትን ስንመለከት ለምሳሌ መድኃኒት መቀየር ቢያስፈልግ እንግዲህ ምን መድኃኒት ወስደው ነበር ያንን መድኃኒት ሲወስዱ ሰርቶላቸዋል አልሰራላቸውም የሚለውን ነገር በቀላሉ ከዛ ላይ ማየት ይቻል ና ከዛ ወደሚቀጥለው ደረጃ እንግዲህ የተለያየ አይነት ደረጃ አላቸው ስለዚህ እንግዲህ ወደ ሌላ እንለወጥ የሚባለውን ውሳኔ ማድረግ የሚቻለው ይሄ በሚኖርበት ጊዜ ነው ያ መድኃኒት ቅድም እንደጠቀስኩት ሰርቶላቸዋል ወይስ አልሰራላቸውም የጎንዮች ጉዳት እራሱ ይዞ መጥቷል ወይስ ይዞ አልመጣም እንግዲህ የተለያዩ ሰዎች ለመድኃኒት የሚኖራቸው ምላሽ የተለያየ ነው የሚሆነው ስለዚህ እንዴት ነበር የዛ ሰው ምላሽ የሚለውን ሁሉ በዛው ማህደር ላይ ተመዝግቦ ስለሚገኝ በጣም በቀላሉ ያንን ነገር ማየት ይቻላል እና በአንድ ቦታ ላይ ማድረግ እንደውም አማራጭ የሌለው ነገር ነው ብያስባለሁ በጣም በጣም በተቻለ መጠን በአንድ ቦታ ላይ ማድረግ አማራጭ የሌለው ነገር ነው የህክምና ጊዜያችንን ራሱ ይቀንሳል በአንድ ሀኪም ቤት የምናሳልፈውን ከሀኪሙ ጋር ምክንያቱም ስለሚያቀን ታሪካችን ሁሉ ተመዝግቦ ስለሚገኝ አዲሱን ነገር ብቻ በዛው ማየት እና መመርመር ይችላል እና ይሄ እጅግ በጣም አስፈላጊ የሆነ ነገር ነው መልካም በጣም ወሳኝ ነገር ነው ስለዚህም ነው ከዚህ ጋርም የተነሳ ነው ሰዎች ህክምናቸውን ሲከታተሉ በተቻለ መጠን እንደው በአንድ ቋሚ ስፍራ ላይ ቢሆኑ ብቻል አይቻልም እንደሆነ አላቅም እንጂ እን አንድ ሀኪምም ቢኖር እንደው ከታች ጀምሮ እስከ ላይ ያለውን ነገር የሚያቅ ማለት ነው እና ይሄ እድለኝነት ነው እና ባይሆን እንኳ በተለይ እንደው ፋይላችን ያለበት ቦታ ምክንያቱም ትናንት ቀደም ሲል እንደተባለው ትናንት የተሰጠኝ መድኃኒት ዛሬ ላይ ያመጣው ይታያል ይስማማኝ ይስማማኝ ይታወቃል ምናልባት ሀኪም እንኳ ቢቀየር የአፋይሌ ቢገኝ በቀላሉ ሌላኛው ሀኪም አይቶ ስህተትም ላይፈጠር ይችላል እና ትልቅ እና ወሳኝ ነገር ነው ከዚህ የተነሳ ነው ህክምና የሚወስባቸውን ቦታዎች በተለየ ሁኔታ እንደው ባና ቀያይራቸው በአንጠፋ ከዛ ብንከታተለው እዛው ላይ ስቲክ ብናደረግ የሚል ሀሳብ የተነሳው እና እጅግ በጣም መልካም ነገር ነው ምናልባት ለዚህም የሆነ መጽሐፍ ቅዱስ ላይ ሳታቋርጡ ጸሉ የሚል ቃል እና ይ ሳያቋርጥ ሰው ከፈጣሪው ጋር ግንኙነት ማድረግ አለበት ለመንፈሳዊ ነገሩ ማለት ነው ለመንፈሳዊ ህይወቱ እና ሁሉ ጊዜ ሳያቋርጥ የሆነ አንድ ጊዜ ሌላ ቦታ የሚሄድበት ከዛ የሚመለስበት ከዛ ደግሞ ሌላ ቦታ እንደዛ አደለም በአምላኩ ፊት መገኘት አለበት ጊዜ የሚመረምረው እሱ ነው ማንነቱን የሚያውቀው እሱ ነው ከዛ ማንነቱን የሚነግረው ችግሩን የሚነግረው አምላክ ስለሆነ ሳያቋርጥ ከአምላኩ ጋር ይገናኛል ምናልባትም ይህንን ያደረገው እግዚአብሔር እንደ እንዲህ አይነት ነገሮችን ሊያስተምረን ከሀኪሞቻችን ጋር ሳናቋርጥ የምናገኘው ግንኙነት ማንነታችን በደንብ እናውቅ ውስጣችን እንድናውቅ የሚያግዘን ስለሆነም ነው ብዬ አስባለሁ እና አለማቋረጥ መልካም ነው ግንኙነትን ወጥ አድርጎ ማድረግ መልካም ነው እና ከዛ ጋር የሚያዘ ነው ብዬ አስባል ነው ምናልባት እንደውም ዶክተርም ሊጨምሩበት ይችላሉ ይሄ በሳይኮሎጂስ መግባባት የለም አንድ እንግዳ የሆነ ሀኪም ፊት ስቀርብና ኔ ቀደም ሲል የማቀው ሀኪም ሲሆን የልቤን መግለጽ እሱም እኔን የመረዳት እኔም ደሞ እሱን የመረዳት ነገሩም ራሱ ይጨምራል ብዬ አስባለው እና ሳያቋርጡ ያን ክትትል ማድረግ በተቻለ መጠን ደግሞ ከተገኘ አንድ ሀኪም ጋር መከታተል እጅግ ወሳኝ ነገር ነውእና ዋናው ግን ዞሮ ዞሮ ህክምናን አለማቋረጥ የሚለው ነገር ነጥብ ላይ ነው ትኩረት እና እግዚአብሔር ባርክኝ ምናልባት ፓስተር እስቲ ወደ እርሰው ልምጣና እንደው አሁን አንድ ጥያቄ ለአንሳያ ምንድን ነው እንደው ጤናችን በተመለከተ ዛሬ ሳይንስ የደረሰበት ደረጃ እንደ መንፈሳዊ ነገር እንዴት ነው የምንቀበለው የሚለውን ነገር ብናነሳ ቀጥሎም የማነሳው አንድ ሀሳብ አለና ከሱ በፊት እስቲ መንፈሳዊ ነገሩን ብናይ ደስ ይለኛል ብዬ ነው እንዴት ነው የምናየው ፓስተር መጀመሪያ ላይ እንዳልኩት እግዚአብሔር ግሩምና ድንቅ አድርጎ ሲፈጥረን ትልቅ የሆነ ነገርን በውስጣችን አስቀምጧል እውቀት አስቀምጧል በውስጣችን እና ይህንን እውቀት ሙሉ ለሙሉ የተጠቀምንበት ባይሆንም ግን ሰው በደረሰበት ግን ያንን የአይምሮን እውቀት እንዲጠቀም እግዚአብሔር የረዳው እንደሆነ መረዳት እንችላል እና እውነተኛ ሳይንስ እግዚአብሔር ከሰጠን እውቀት የሚመጣ ነው የእውነተኛ ሳይንስ ደግሞ ከእግዚአብሔር ሀሳብ ጋር የሚጋጫ አይደለም ለምን እግዚአብሔር የሰጠው እውቀት ስለሆነ ማለት ነው በተለይ መጽሐፍ ቅዱሳችንም ከዚህ ከመድኃኒትን አንዳንድ ሰዎች መድኃኒትን ከመጠቀም አንጻር የሚያነሷቸው ነገሮች አሉ አስፈላጊ እንዳልሆነ እግዚአብሔር ከፈወሰን በታምራት ብቻ ነው ሊፈወሰን የሚገባው የሚል አይነት የሚያነሱ ሰዎች ይኖራሉ ግን መጽሐፍ ቅዱሳችን እግዚአብሔር በሰጠው እውቀት ሰዎች መድኃኒትን መጠቀም መቻላቸው መልካም እንደሆነ ማስረጃዎች አሉት ብዙ ማስረጃዎችን ማንሳት እንችላለን ለምሳሌ ማን ነው ጌታ የሱስ ክርስቶስ ሲናገር ምን አለ ጤነኞች ባለመድኃኒት አያስፈልጋቸው በሽተኞች እንጂ ጌታ የሱስ ይህንን ሲናገር በነበረው አትሞስፌር ከነበረው ነገር እየተንሳነ ነው ጊዜ የሚናገረው እና ለሰዎች ግልጽ ነው ጤነኞች ባለመድኃኒት አስፈልጋቸውም ሲባል ግልጽ ነው ባለመድኃኒቶች አሉ እነሱ ጋር የሚሄዱት ደግሞ የታመሙ እንደሆነ በጊዜው ይሄም በደንብ ያውቁታል እና ከዚ አንጻር ነው ኢየሱስ እየተናገረ ያለው ስለዚህ ባለመድኃኒቶች መኖራቸው እውቀቱን ሰጥቷቸው መድኃኒቶችን የተጠቀሙ ሌሎችን እያገዙ ነው ማለት ነው ያንንም እያነሳ እንደሆነ እንመለከታለን ስለዚህ አስፈላጊ ናቸው እነዚህ ባለመድኃኒቶች ሰዎች ለጤንነታቸው የሚያስፈልጋቸውን ነገር እያዘጋጁ ስለሆነ ማለት ነው ለጢሞቴዎስም ጳውሎስ የተናገረው ነገር አለ ስትታመም ሆድን ሲያምህ ለሆድመ የሚያስፈልግህ ነገር አለ እንደ መድኃኒት የሚጠቀሙበት ያን ጊዜ ስለዚህ ጥቂት የወይን ጠጅ ተጠቀም ብሎት ነበር ይሄ ለህመሙ ያነሳው ነገር እንደሆነ እንመለከታለን ስለዚህ ያን ጊዜ እንደዚህ የተቀመሙ ለጤናቸው አስፈላጊ የሆኑ ነገሮችን ሰዎች ይጠቀሙ ነበር ማለት ነው ሌላም ምሳሌ ክርስቶስ የተናገረው አለ አንድ ሰው በመንገድ ሲሄድ ወንበዴዎች ያገኙት ደበደቡት ከዚያ በኋላ በመንገድ ወደቀ አንድ ሰው መጣና ይላል በቁስሉ ላይ ዘይት አፈስስለት ይላልና ያ ያፈሰሰለት ዘይት አፍሶለት ከዚያ በኋላ እንዳሰረው ይናገራልና እንደዚህ ለመድኃኒትነት የሚጠቅም ዘይትን ይጠቀሙ ነበር በዚያን ጊዜ ማለት ነው ስለዚህ ይህንን መድኃኒትነት የሚያግዛቸውን ነገር መጠቀማቸው ስህተት አልነበረውም ማለት ነው እንዲያውም መጽሐፍ ቅዱሳችን ላይ ኢሳያስ ህዝቅያስን የመከረው ነገርም አለኩ የበለስ ጥፍጥፍ አንጥቶ ያርጉልን በቁስል ላይ ከዚያ በኋላ ይፈወሳል ይላል መጽሐፍ ቅዱስ ሲናገር ኢሳያስ ስምንት ላይ ማለት የበለስ ጥፍጥፍ እንግዲህ የተለያዩ አይነት እንደ ባይሆኑ በቁስል ላይ የሚደረጉ ነበሩ መድኃኒቶች ለኢንተርናል ችግር የሚጠቅሙ ደግሞ እንደዚሁ መድኃኒቶችም ነበሩ ይሄ ይሄ ነው የሚያሳየን ሰዎች እግዚአብሔር በሰጣቸው እውቀት የተጠቀሙ ለሚታመሙ ሰዎች ጥቅም የሚሆኑ ነገሮችን ያዘጋጁ ነበር ማለት ነው እያደገን ነው የሄደው እንግዲህ ያ ነገር እያደገ ሄደ እያደገ ሄደ ከውስጥ ሊሆን ይችላል ከውጭ ቁስለት ላይ ላለ የሚታሰሩ ሊሆን ይችላል መድኃኒቶች የተለያዩ መድኃኒቶችን ይጠቀሙ እንደነበር በመጽሐፍ ቅዱስ ይገልጻል እነዚህ ነገሮች እያደጉ በመሄዳቸው እግዚአብሔር ሰዎች የሰጣቸውን አእምሮ ተጠቅመው ለሰው ጤንነት ረጅም እድሜ መኖር እንዲችል ሲታመም መፎስ እንዲችል የሚያግዙ ነገሮችን እግዚአብሔር ነው እውቀት ሰጥቶ ለሰዎች ይህንን ያደረገው እና ይህንን ማጣጣል እና መናቁ ተገቢ አይደለም ምናልባት አንዳንድ ሰዎች ይህንን እየተዉ አያስፈልግም ብለው በፈውስ ማለት የሆነ ታምራት ላይ ብቻ የሚያተኩሩ ሊኖሩ ይችላሉ መርሳት የሌለብን ግን እግዚአብሔር ልክ ነው ሲፈቅድ በታምራት በታምራዊ መንገድ መፈወስ ይችላል ደግሞ እንደ ጳውሎስ ጳውሎስ ሶስት ጊዜም ታምራት አልመጣም እና አልተፈወሰም ጳውሎስ እና ስለዚህ ለምኖር የሚያስችለው ነገር የተጠቀመ ይኖር ነበር ያን ችግር እንደነበር እና ቃል እና ሁል ጊዜ ታምራትን የጠበቁ ሰዎች ራሳቸውን ችግር ውስጥ መክተትም የለባቸው እየጸለዩ ከዚያ በኋላ መድኃኒቶቻቸውንም የተጠቀሙ ሀኪምን አማክረው ተጠቅመው እየጸለዩ በዛ እግዚአብሔር በሰጠው እውቀት የመጣውን ፈውስም ተቀብለው ምን ለማመድ አለባቸው እንጂ ይሄ አንደኛውን ጎን ብቻ ይዘው ታምራት ካልሆን አይሆንም በሚል ብቻ የሚቀጥሉ ከሆነ መጽሐፍ ቅዱስ የሚሰጠውን ሀሳብም የሚጻረር ይሆናል እና ይህንን እውቀት እግዚአብሔር እንደሰጣቸው አቆም ያንን መከታተል አለባቸው በጣም አመሰግናለሁ ፓስተር ይህን ያነሳውበት ምክንያት ምናልባት አሁን እንግዲህ የኤችይ ቫይረስን በተመለከተ ሳይንሱ የደረሰበት ደረጃ መችም በአንድ በኩል እግዚአብሔር እንድናመሰግን የሚያደርግ ደረጃ ላይ ነው ምክንያቱም ምን የሚባል አባባል አለ እንደ በእንግሊዝኛው ዩ እኩል ይሆናል ዩ የሚል ወይም ደግሞ አንዲቴክቴብል የሆነው አንትራንስሚቴብል ተብሎ ወይም ማይታይ መጠን ማይተላለፍ ደረጃ ላይ ደርሷል ያ ምንድን ነው መድኃኒቱ ያመጣው የመከላከል ብቃትን የሰውን ከፍ ባደረገ ቁጥር እግዚአብሔር ደግሞ በሰውነታችን ያስቀምጣቸው መከላከል አቅም ከፍ ባለ ቁጥር እየቀነሰ እየቀነሰ ሄዶ መለየት ተመርምሮ መገየት እስከማይችል ድረስ የደረሰ የሚባል ነገር አለእና ዶክተር ምንድን ነው ይሄ ሳይንሱ እውነት ነው ወይ እንደዛስ ደረጃ ተደርሷል ወይ አንድ ሰውስ እዛ ደረጃ ላይ ለመድረስ ምንድን ነው ማድረግ ያለበት የሚገርም ነገር ነው ከተወሰኑ አመታት በፊት እንኳን ረዘም ያለ ጊዜ ነው ወደ ህክምና ትምህርት ቤት የገባን በነበረበት ሰዓት አንዱ መጀመሪያው የማስተዋወቂያ ሌክቸር ስለ ኤች ቪ ነበረ እና የዛን ጊዜ ሌክቸር የሰጠን ሰው ሁለት ህመሞችን በጎንና በጎን እና አንደኛው ህመም ኦልሞስት ለአምስት መቶ ዓመታት ያህል ጥሩ ህክምና ያልተገኘለት ነበር ከዛም በላይ ይህን ያል ብዙ ለውጥ የሚያመጣ ያልነበረው የችይቪን ግን ብሎ ሲል ኦልሞስት በሰላሳ ዓመታት ውስጥ የደረስንበት ብሎ ሲያስታውቅ እጅግ በጣም ብዙ ምዕራፎችን ተጉዟል በጣም ብዙ ምዕራፎችን እና አሁን የደረሰበት ምዕራፍ ደግሞ አሁን የጠቀስከው ነው ይሄ አንዲቴክተብል ቴክተብል የማይታይ መጠን ወይም ደግሞ ቫይረሱ በደሙ ውስጥ ይሄ ቫይራል ሎድ የሚባለው የቫይረስ መጠንን በሚለካው ምርመራ የማይገኝበት ወይም የማይታይበት ደረጃ ላይ በሚደርስበት ጊዜ የመተላለፍ እድሉ እጅግ በጣም እጅግ በጣም አናሳ ተብሎ የተገለጸበትን ሁኔታ እናገኛለን እና ይሄ በአለም የጤና ድርጅት ሁሉ እውቅና የተሰጠው ብዙ ኦልሞስት ሶስት ትላልቅ ጥናቶች የተሰሩበት እና እነዛን ጥናቶች ሁሉ አይተው ይሄ የተባለው የሚጠቀሰው ነገር ልክ መሆኑን የአለም የጤና ድርጅት በአሜሪካን ሀገር የሚገኘው የዚህ የሴንተር ፎር ዲዚዝ ኮንትሮል ሲዲሲ የሚባለው ሁሉ አረጋግጠው አሁን በስፋት እየተናገሩ ያለበት ጊዜ ነው እና ስለዚህ የቫይረሱ መጠን በደም ውስጥ ባለው ምርመራ የማይታይ የሆነ መጠን ላይ በሚደርስበት ጊዜ የመተላለፍ እድሉንም እጅግ አናሳ ያደርገዋል ይላል አሁን ይሄ እንዴት ነው መሆን የሚችለው ነው የሚለው ትልቁ ጥያቄ እና ይህንን ለማድረግ በመጀመሪያ ያው መድኃኒቱን መጀመሪያ ያስፈልጋል ይሄ እና ግድ የሆነ ነገር አሁን ማንኛውም የኤች አይቪ ቫይረስ በደም ውስጥ የሚገኝ ሰው መድሃኒቱን በተቻለ መጠና ወዲያው እንዲጀምር በጣም ጥቂት የሆኑ የተወሰኑ ኤክሰፕሽኖች አሉ እነሱን ሀኪም ነው የሚወስናቸው ግን ወዲያውኑ እንዲጀምር ይደረጋል ይሄ እድል አለ አሁንም ድረስ ስለዚህ ያ ከተደረገ በኋላ ቢያንስ ለስድስት ወር መውሰድ አለበት እና ቢያንስ ለስድስት ወር መውሰድ ይኖርበታል እዛ በኋላ ከስድስት ወር በኋላ በደም ውስጥ ያለው የቫይረሱ መጠን ይታያል እና እሱ የማይታይበት ወይም ደግሞ በምርመራው ውስጥ ከምርመራው ዲቴክት የማድረግ አቅም በታች ይሆናል ወይም ደግሞ ምርመራው ያንን ቫይረስ የማያይበት ደረጃ ላይ ይደርሳል ማለት ነው ከዛ በኋላ ደግሞ ለቀጣይ ስድስት ወራት ደግሞ መልሰው ይታያል አሁን ይሄ የማይታይ መጠን የማይተላለፍ የሚለው ላይ ለመድረስ ስድስት ወር ይወሰዳል ከዛ ደግሞ ሌላ ስድስት ወር ይጠበቃል ይሄ የቫይረሱ መጠን በደም ውስጥ ያለው አሁንም ዲቴክት የማይደረግበት የማይታየው ላይ ነው ወይ ያለው የሚለው በደንብ ቼክ ይደረጋል እና ከዛ በኋላ ነው እንግዲህ አሁን ይሄ ቅድም የጠቀስነውን ነገር ለመናገር እንኳን መድፈር የሚያስችለው ስለዚህ ይሄ በጣም እጅግ አስፈላጊ ነው በሁለተኛ ደረጃ የዓለም ጤና ድርጅትም አለ አንድ ቃል አለች ወጥ በሆነ ሁኔታ መድኃኒቱ መወሰድ አለብ ምንም ይሄን እንግዲህ ደግሞ ደጋግሞ የሚያሰምሩበት ነው እና ይሄ እንዲሆን ዲቴክት የማይደረግበት ደረጃ ላይ እንዲደርስ ወጥ በሆነ ሁኔታ መድኃኒቱ ሳይቋረጥ መወሰድ ይኖርበታል ሳይቋረጥ መወሰድ ይኖርበታል በተቻለ መጠን አንድም ቀን ራሱ መቋረጥ የለበትም አንዳንድ ጊዜ በተለይ መድኃኒት ጸረ ችይቪ መድኃኒቶች እንደ አዲስ ሲጀመሩ የተለያዩ አይነት የጎንዮች ተጽዕኖ ሊኖሩ ይችላሉ እና እነዚህን የጎንዮች ተጽዕኖ ቢኖሩ እንኳን ስቲል መድኃኒቱ ሊወሰድ ያስፈልገዋል ከሀኪም ጋር ወይም ደግሞ ከጤና ከሚሰጥ ሰው ጋር ንግግር በማድረግ ስለዚህ ሳይቋረጡ መድኃኒቶቹ የማይወሰዱ ከሆነ ግን ይሄ ነገር ሊመጣ ይችላል መድኃኒቱን ሳያቋረጡ በየጊዜው መውሰድ እጅግ ወሳኝ ነው ነገር ግን አንድ ሊሰመርበት የሚገባው ነጥብ አለ እና የቫይረሱ መጠን በደም ውስጥ ሊታይ አልቻለም ማለት ቫይረሱ ፈጽሞ ጠፍቷል ማለት ግን አይደለም እነዚህ መድኃኒቶች ቫይረሱን አስረውት ነው የሚገኙት ማለት ነው ይዘውት እንዳይራባ እንዳይሰራጭ ይዘውት አፍነው ነው የሚገኙት ስለዚህ ልክ መድኃኒቱን ባቋረጥንበት ሰዓት ይሄ ታፍ ነው የሚገኘው ቫይረስ ይለቀቅና ከዛ በኋላ መራባት መልሶ ይጨምራል ማለት ነው ስለዚህ እነዚህን መድኃኒቶች ፈጽሞ ማቋረጥ ሎ የለብን ባቋረጥ ነው ጊዜ ይሄ የማይታይ የተባለው የቫይረስ መጠን ይቀርና ቫይረሱ ቁጥሩን ይጨምራል መራባት ከዛ በኋላ የሚገኝበት ቁጥሩ የበለጠ ከፍ የሚልበት ደረጃ ላይ ይደርሳል ስለዚህ ለስድስት ወርም ለአንድ አመትም ወስደ ነው ሊታይ አልቻለም ማለት አልጠፋም ማለት እንዳልሆነ ሊሰመርበት ይገባል ወይ አቋርጥ ማለት እንዳልሆነ እጅግ ሊሰመርበት የሚገባው ነገር ነው ልክ ባቋረጥንበት ሰዓት ተመልሶ የመምጣት እድሉ ስለሚኖር ማለት ነው ስለዚህ ይሄ እጅግ አስፈላጊ ነገር ነው በጣም አመሰግናለሁ ዶክተር እንግዲህ መልካም የሆኑ ነጥቦች ናቸው የተነሱት እንግዲህ እነዚህን ማስተዋል እንድንችል እግዚአብሔር ይርዳን ከዚህ በላይ ጊዜ ቢኖረን ብዙ ሰፋ አድርገን ልናያቸው የምንችላቸው ነጥቦች ነበሩ ብዬ አስባለሁ ግን እንደው እንደ ማጠቃለያ ፕሮግራማችን ወደ ፍጻሜ ስናመጣ በነበረን ቆይታ ላይ ማጠቃለያ መልእክት ካላችሁ እድልስጣችሁ እና ፕሮግራሙን ወደ መቋጨት እንመጣለን ፓሰር ተስፋይ እንግዲህ ከተያያዘው ከአውራን ነጥብ ጋር በተያያዘ እንደው ማስተላለፍ የምፈልገው ማንሳት የመጨረሻ ማጠቃለያ ነጥብ ቢኖር ምንድነው ሳይንስ የደረሰበት ደረጃ መልካም ነው እንድንኖር ጥሩ ነገር ያመጣልን ነው ስለዚህ በተለይ አሁን ከመድኃኒቱ ጋር ተያይዞ አንደኛ እግዚአብሔር ሊያኖረን ስለወደደ ይህንን መንገድ እንደከፈተልን እንወቅ እሱ ቸር ስለሆነ ይህንን ያደረገልን እና ይህንን ሰዎች መድኃኒቱን ለመጠቀም ሲዘጋጁና ሲያስቡ ባይምሯቸው ማሰብ ያለባቸው እግዚአብሔር እንደወደዳቸው ነው ችግሩ መጣ ከችግሩ ባሻገር ግን እግዚአብሔር ስለወደደ ደግሞ መፍትያ መጣ እንድንኖር እድሜ ሊቀጥልን ይህንን አደርግና ይህንን እንደ ንጥብ ይዙት ደስ ይለኛል ሁለተኛ በሚወስዱበት ጊዜ ሰዎች የህሊናው ቀሳ ደግሞ ባይኖራቸው ይሄ እግዚአብሔር ይወደዋል አይወደውም ወደሚለው ነገር እንዳይገቡ ምክንያቱም እሱ ነው እውቀቱን የሰጠን እሱ ነው እንድንኖር የፈለገው የእግዚአብሔር ሀሳብ ነው ብለን ማሰብ መቻል አለብ ና ህሊና ወቀሳብ አይኖራቸው መልካም ነው የሚል ሀሳብ ነው ያለኝ በሌላው ደግሞ ሳያቋርጡ መከታተላቸው መልካም ነው እና ያንን ባያቋርጡ የሚል ወደ ሀኪም ሄደው ሀኪሙ አዘዛቸው መሰረት ሳያቋርጡ ቢቀጥሉ ያን በማድረጋቸው እግዚአብሔር የከፍትላቸውን በር እየተጠቀሙ ነው እግዚአብሔርንም ያስደሰቱ ነው ይህን መንገድ የሰጠኝ አንተነ ተመስገን እያሉ ነው እና ስለዚህ ሳያቋርጡ ያንን እንደታዘዙት ቢያደርጉት መልካም ነው ለማለት ወዳለው ሌላው እንደተባለው ከጀመሩት ጋር ቀድም እንትነጋገር ነው ከጀመሩት ሀኪም ጋር ቢቀጥሉ መልካም ይሆናል የሚል ሀሳብ እና ለማስተላለፍ ንፈልገ ይሄንን ነው አመሰግናለሁ ፋስተር በጣም እግዚአብሔር ይባርክልኝ እንግዲህ እስካሁን የጠቀስነውን ነገር ለማጠቃለል ሁለት ወሳኝ ነገሮች አሉ አንዱ መድኃኒቱን በተባለው ጊዜ ወይም በተባለው ሰዓት ላይ መውሰድ ይሄ የቫይረስ መጠኑ የማይታይበት ደረጃ ላይ ሊያደርስ የሚችለው እሱ ነው እዚህ ጤናችንን ለመጠበቅ የሚፈለግ ከሆነ በተቻለ መጠን ቻይቪ ቫይረስ በደማቸው ውስጥ የሚገኝ ሰዎች ለራሳቸው ለቤተሰቦቻቸውም አልፎም ለማህበረሰብ ለሀገር በሙሉ አቅማቸው መስራትና ማገልገል እንዲችሉ ይህንን ማድረግ እጅግ በጣም አስፈላጊ የሆነ ነገር ነው መድሃኒቶችን ማቋረጥ ወይም ደግሞ ክትትልን ማቋረጥ ማቆም መቀጠል እነዚህ ነገሮች እንዳይሳኩ ያደርጋቸዋል እና እዚህ ለሀገርም ለወገንም ለቤተሰቡም ለሁሉም እንዲጠቅም ይሄንን የተገኘውን እድል በአግባቡ መጠቀም ያስፈልጋል በጣም አድርጌ ነው ማመሰግነው እግዚአብሔር ይባርካችሁ አድማጭ ተመልካቾቻችን በነበረን ቆይታ እናንተን ባላችሁበት ናችሁ እንደተባረካችሁ ተስፋ አድርጋለው እንግዲህ ይህንን የሰማ ነውን ነገር ደግሞ በተግባር መዋል እንችል እግዚአብሔር ይርዳን የዕለቱን እንግዶቼን ፓሰር ተስፋ የሽብሩ ከ ሰባተኛ ቀን አድቨንቲስት ክርስቲያን ዘርፍ ኃላፊ ናቸው እንደዚሁም ደግሞ በአዲስ አበባ ዩኒቨርስቲ የጤና ሳይንስ ኮሌጅ በጥቁር አንበሳ ስፔሻላይዝ ሆስፒታል የውስጥ ስነደዌ ስነደዌ የሚባል ዘርፍ አለ የዛ ረዳት ፕሮፌሰር አማኒኤል ደሜ በጣም እጅግ አርኪ ነው ማመሰግነው ጊዜያችሁን መስዋዕት አርጋችሁ በዚህ ተገኝታችሁ ይህንን ጠቃሚ የሆን ነገር ስላስተማራችሁን እግዚአብሔር ባርካችሁ ጊዜ ሌላ ጊዜ መምጣት አትርሱ እንግዲህ በነበረን ቆይታ የተባረካችሁ ሁላችሁም እግዚአብሔር ይባርካችሁ እናመሰግናለን በሌላ ፕሮግራም እንደገና እስከምንገናኝ የጌታ ጸጋ ከሁላችንም ጋር ይሁን ሰላም ሆኑልን